ከረጅም ላይ ከመጀመሪያው ጀምሮ ይገርም ነው። ኦኬ በዛም ሐል ግን የተፈጠረ ነገር ነበር ያው እኔ እንደሰማሁት ሆነ ኢቭን ወደ ላይ ሁሉ ሄደ ነው በጣም እየጨሰ ነበር አው ፍያሰ ላይ ተመለስኩም ይባላል ማለት ነው ለነገሩ ኦኔ እግዚአብሔር ስለፈለገ መለሰም እንጂ ማለት እንደዚህ ያልኩሽ ምክንያት አለ። ኦኬ እጂ ያየዋት ነገር አው ወደዚህ ይሄን አታስመኝሽ ምድርን ምድርን እንደውም በምንም አትመስያ ማለት ምንድነው የሆነው እንዳልኩሽ ማዘር ተዘጋጅታለች ፍራሽ ሁሉ ገዝታ ምገርም ኦሬዲ ይሞታል ተብሎ ነው የሚጠበቀው ሁሉም ነገር ሬዲ ነው እንደውም አንድ ጊዜ አንድ ጓደኛዬ የጓደኞችን የሚያቆኝን ሰዎች ስልክ መጥቶ ጠይቆ ሲሰበስብ በኋላ ነው የገባ ለካሱ ስልኮች ስጠይቀኝ ነበር ኦኬ ኮማ ላይ ስለነበርኩ አንድ ነገር ከሆነ ጓደኞቹ ጋር ልደም ብሎ ነውና በኋላ ነው የገባ ስልክ አሰባሰብና ለዛ እንደሰበሰበ ሳስብ ከዳንኩ በኋላ ደነገጥ እኔ ራሴ እና አንድ ቀን ማታ ለሊት ተከብሪ 7 ሰዓት ሰጣው ይላል ያው እኔ ክላሴ ተምቻለሁ አንድ ወዳጅ አለ ደረጀ ይባል እሱ እየጠበቀኝ ነው እና እንደተኛው ነው ማቀው ግን በሆነሽ ሞመንት የተወሰኩ የሆነ ቦታ ይኩ ብቻ አንዳንድ ጊዜ ያው በህልምሽ የሆነ ወይ ሲተምሪው የሆነ ቻት ላይ የሆነ ነገር ታገኛለህ እኔ ተምቻለሁ ራሴ የሆነ ቀስ ይያልኩኝ የሆነ ደስታ ውስጥ ገባሁ እና ያለውበትን ለማወቅ ሞከረ ማወቅ አልቻለሁ ግን የሆነ ቦታ እንዳለው ይስማኝ እና እዛ ይስማኝን ደስታ ለነግርሻልች ይገርም ለነግርሻልች በጌታ ፍቅር ነግርሽ እና ባይ የማየው ነገር ይላል እና የቦታውን በህሊና ሳየው በጣም ሰፊ ነው በጣም ሰፍነና እዛ ጋር ያለውን ደስታ ለማወቅ ስለ ነው እኔ ምመራመረው ማለት ቆይት ነው ያለው ምናምን ነው እዛ ጋር ያለው ነገር በጣም እንትናለኝ ደስታውና በጣም ትልቅ ሰፊ ቦታ ላይ እንዳለው ውስጤ ፊል ያደርጋልና የሚሰማኝ ደስታ እንግዲህ እኔ እናልባት መንፈስ ቅዱስ ልቤን ሲያገኝ ወይ ሲበረከት በጌታ ፊት አንዳንድ ልብሽን ውልቅ የሚያደርግ ደስታ አገኝሽ አይደል ከዛ ወበር ከዛ ይባሳ ከዛ ይበለጠ ደስታና እዛ ሆኜ ግን ውስጤ ምን ፊል ያደርጋል ካላህም ጋር አዎ ያዳው አዎ እና የነሱ ታሪክ እንዴ በደንብ አይደለም ማስበው ግን በውስጤ ዝምብሎ ይሄዳል የሁለቱ ያብርሃምና የዛ ያላዛር ታሪክና በውስጤ ይሄዳል እንደዛ ሆኖ ግን ከማስበው ሁሉ በላይ ደስታው ነው እኔ ራሴ ደስታ ሆኛለሁ ኦኬ ማለት ለሰው ስታስረጫ አይገባም አይገባምና ቦታው በጣም ሰፊ ነው ማለት ሰፊ ነው ድምጾች ሰማለሁ የሆነ በጣም የሚያምር ድምጽ የሆነ ማይቆረቆር ቆንጆ ድምጽ ሆኖ ግን የተቃውሞ ድምጽ ነው ማለት ገና ነው አይደለም ምን ነው የሚለው ስለምን እንደሚያወራው አላቀና አይ አይደለም ገና ነው ምናምን ይላል ብቻ ነው ከርቀት ነው ድምጹን የሚሰማው ይገርም ነው ሰው ባይ ምንም ሰው የለም እና ድምጹን ብቻ ነው የሚሰማውና የሆነሽ ሞመንት ላይ ከላይ የሆነ ነገር ሲጫን ማለት አላረፈም ምን ይላል የሆነ ነገር እንዳለ ከላይ ገባና ፊል ሳረክ እጅ ነው ማለት ጣቱ ብቻ ትልቅ ቤት ነው የሚያክለው አንዱ ጣት እንግዲህ አምስቱ ጣት ነው እንደሚያክለው እጁ ገና እኔ ላላረፈና ገና እኔ እንደሚያርፍ ማለት ከላይ እጅ እንዳለ መንፈስ ይሄን ነው የሚያርፍ አላይ የሚጮ እጅ እንዳለ ነው ልክ እንደሆነ እጅ ያንን ውስጥ ፊል ያደርጋል ገና እጁ እኔ ላይ ሳይርፍ ይሁብዬ የሆነ ነገር ሲመለስ ተሰማና የሆነ ነገር ሲመጣ ብቻ እንትን ጭቃ ላይ የተኛው ነው የመሰለ ዛጋ የነበረው ደስ የሚል ነበር ያንን ደስታ ሳጣው ደስታዬን ላመጣት እንደዚህ ስል ለካን እዚጋ ባገኘኝ ሰብስቦኛል ይገርም ነገር ነው ልክ ስነቃ እጂ እንደሚገነሰው እጂ ሰብስቦታል እግሬን እንደዚህ ይዞታል ሁለት ጣቴ እንደዚህ ይዞታል ልክ ያችን ደስታ ፍለጋ እንደዚህ ስል ይነቀውና እሱ ደንግጦ አብርሻ አለ ይገርም ነው እናስል ያንን ደስታ ለሁለት ለሶስት ቀን
Berget, mamá ni cabra. Y